ሰላም ሰላም ጋይስ እንዴት ናችሁ? ዛሬ ባበደ ሴንሲቲቪቲ ነው የመጣሁት እና ይሄ ሴንሲቲቪቲ ለራሴ የምጠቀመው ነው። ለራሴ ስለ የቀየርኩት ነው። በጣም አሪፍ ስለሆነ ነው የራሴን የቀየርኩት እና እንግዲህ ላሳያችሁ። ጋይስ እንግዲህ ሴንሲቲቪቲን እንደምትወዱት አልጠራጠርም እና ይሄንን ቪዲዮ ፕሊስ ላይክ አድርጉት። ቢያንስ 50 ሰው እንኳን ቢያዩ VPN ተጠቅማችሁ ይሄንን ቪዲዮ ስለምታዩት ላይክ እየጨመረ አይደለም፣ ሰብስክራይብም እየጨመረ አይደለም። ለቻናል ያዲስ ሲሆናችሁ እንግዲህ ሰብስክራይብም አድርጉ ላይክ አድርጉ እና ይመቻችሁ። ሴንሲቲቪቲ ላሳያችሁ። በጣም ትወዱታላችሁ ብዬ አስባለሁ። የሆነ ሼር ኮዱ እና ይመቻችሁ። ብዙዎቻችሁ እንደምትወዱት አልጠራጠርም።